ሰላም ውድ የሃዲስ ዜማ ቲዩብ ተከታታዮች ሁላችሁም በእያላችሁበት እንደምን ቆያችሁ እንደምን ሰነበታችሁ አምላካችን የምድራይታችን የኢየሱስ ክርስቶስ የእናቱ የቅድስት ድንግል ማርያም የጸጋን ሰማታት ስም ዛሬም ዘወትርም የተመሰገነ ይሁን። ይህ ውይይት የተሰኘው ፕሮግራማችን ነው። በዚህ ውይይት ታላላቅ አንጋፋ መምህራንን እየጋበዝን እንዲሁም ዘማሪያንን እየጋበዝን ስለ ቤተክርስቲያናችን ስለ አስተምሯ ስለደግሞ አቀነኗ የምንማማርበት የፕሮግራማችን ይሆናል። ከዚህም በተጨማሪ በቤተክርስቲያን አጥርሰት ተከልለው በጸበሏ እየተጠመቁ ከተለያዩ ደዌዎች ፈውስ ያገኙ የተለያዩ ምእመናን እየጋበዝን በፕሮግራማቸው ምስክርነት ይሰጣሉ። እንደውም የህይወት ተሞክሯቸውንም ያካፍሏቸዋል። ዛሬ ጋበዝንላችሁ የገነተ ኢየሱስ ገነተ ማርያም ቤተክርስቲያን ስብከተ ወንጌል ኃላፊ የሆኑት ቆሞስ አባ ተክለ ማርያምን ይሆናል። ለዛሬ እንወያይበት ያዘጋጀነው ርዕስ ጊዜው ጾመ ጽጌ እንደመሆኑ የጽጌ ጾምን ጽጌ ማለት ምን ማለት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ጾማት አሉ? እናም ጽጌ ጾምን ልዩ የሚያደርጋት ምንድን ነው የሚሉትን ስለ ጽጌ ጾም አጭር የሆነች ቆይታ ይኖረናል። አባታችን ለቃለ መጠየቁ ፈቃደኛ ሆኖ እዚህ ስቱዲያችን ድረስ ስለመጡ በሉ እግዚአብሔር ስብ እናመሰግናለን። አባታችን እስቲ ራስዎን ያስተዋውቁና ወደ ቀጣይ ጥያቄያችን እንግባ። እሺ፣ ስሜ አባ ተክለ ማርያም ባይ ይባላለሁ። በአዲስ አበባ ሀገረ ስብከት ገነተ ኢየሱስና ገነተ ማርያም ስብከተ ወንጌል ክፍል ነው መሰራው። ለዚህ ቃለ መጠይቅ ስለጋበዛችሁ በእግዚአብሔር ስም አመሰግናለሁ። እኛም በጣም እናመሰግናለን። አባታችን ይሄን የዩቲዩብ ቻናል በብዛት የሚከታተሉት ከሀገር ውጪ ተሰደው ከቅድስት ሀገራቸው ተሰደው በተለያዩ ሀገራት ውስጥ በአረብ ሀገራትም በተለያዩ በእስያም አህጉራት ሆኖ ነው ይሄን ፕሮግራም የሚከታተሉት እና ለነሱ እግዚአብሔር መልእክት ለማዳረስ አስበን ይህን ፕሮግራም ያዘጋጀነው። እናም ወቅቱ የጾመ ጽጌ እንደመሆኑ አንፃር ጽጌ ማለት ምን ማለት ነው የሚለውን እስቲ መጀመሪያ ቢያብራሩልን። እሺ፣ እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ጽጌ ማለት ከመስከረም 26 እስከ ህዳር 5 ቀን ያለው የሚከበረው ወርሃ ጽጌ ተብሎ ይጠራል። በዚህ ወቅትም የሚዘመረው ዝማሬ፣ የሚመሰገነው ምስጋና፣ የሚቀርበው አምልኮት ወርሃ ጽጌን ወይም ጽጌን በተመለከተ የሚደረግ ነው። ለምሳሌ ቅዱስ ያሬድ በድጓው፣ አባ ጊዮርጊስ ዘጋስጫ በሰዓታቱ፣ አባ ጽጌ ድንግል በማኅሌተ ጽጌው፣ ሌሎችም ሊቃውንቱ የየድርሻቸውን የደረሱትን ድርሰት ወርሃ ጽጌን በተመለከተ እያመጡ በተለይ በተለይ እሁድ ልዩ በሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉት አብያተ ክርስቲያናት ሁሉ ወርሃ ጽጌን በተመለከተ ስርዓተ አምልኮቱ እና ስርዓተ አምልኮቱ ይከናወናል፣ ይደረጋል፣ ይፈጸማል። እሺ፣ ጽጌ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ከመስከረም 26 እስከ ህዳር 5 ድረስ ያለው ወርሃ ጽጌ ተብሎ ይጠራል። ቤተክርስቲያናችን ስንዱ መቤት ናት። ወቅቱን ጊዜውን እያየች እያሰናዳች ታቀርባለች ለምእመናኑ። ቅዳሴውን፣ ማኅሌቱን፣ ሰዓታቱን፣ ሌሎችንም ስርዓተ አምልኮት የምትፈጽምበት ህግ አላት፣ ስርዓት አላት፣ ጊዜ አላት፣ ወቅት አላት። በወቅትና በጊዜ ነው የምትጠቀመው እና አሁን ከመስከረም 26 እስከ ህዳር 5 ያለው ወርሃ ጽጌ ወይም ዘመነ ጽጌ ተብሎ ይጠራል። ይህም ጽጌ ማለት ከግዕዝ የመጣ ቃል ሲሆን ጸገየ አበበ ማለት ነው። ጽጌ ማለት አበባ ማለት ነው። አበባ ሲባል እንግዲህ አበባ አፈራ፣ በውበት ተንቆጠቆጠ፣ በደም ግባት አጌጠ፣ የፍሬ ምልክት አሳየ እንደማለት ነው። ጽጌ ማለት ጽጌ ስንል አበባ ማለት ነው። አበባ በእመቤታችን ተመስሎ በአበባው ስር ፍሬ አለ። ፍሬው ደግሞ
ልጇ ወዳጇ ኢየሱስ ክርስቶስ እንግዲህ መጻፍ የማይጸንሽ ፍሬም የተባረከ ነው እንደሚለው ሁሉ አበባን በመቤታችን እየመሰሉ ፍሬም በጌታችን በኢየሱስ ክርስቶስ እየመሰሉ ሊቃውንቱ የተናገሩላትን ለምሳሌ ኢትዮጵያውያን ሊቃውንቱ ቅዱስ ያሬድ በድርሰቱ በዜማ ድርሰቱ እና አባ ጊዮርጊስ በሰዓታቱ እና አባ ጽጌ ድንግል በማኅሌተ ጽጌው የደረሱትን ድርሰት የኢትዮጵያ ሊቃውንተ ቤተ ክርስቲያን ንባቡን ከትርጓሚው ትርጓሚውን ከሚስጥሩ ሚስጥሩን ከዜማው ጋር አጣጥመውና ወህደው በዚህ በኋላ ጽጌ የሚዘመረው የሚሰበከው የሚመለከው የሚቀደሰው ቅዳሴ ጽጌን የተመለከተ ነው። እንግዲህ ጽጌ ይሄን ስንል ጽጌ ምንድነው ብለ የትርጉሙን ከተናገር በዚህ ዘመነ ጽጌ ምንድነው እናስተውሳለን ምንስ ነው ትዝ የሚለን ስንል የመቤታችን የቅድስት ድንግል ማርያምን ከልጇ ከወዳጇ ጋራ ወደ ግብጽ አገር መሸሿን የምናስተውስበት ነው መሰደዷን የምናስተውስበት ነው። ይሄም በወንጌል እንደተነገረው ወተወልዶ እግዚአብሔር ኢየሱስ በቤተልሔም ዘይሁዳ ይላል። በይሁዳ አጻብ በሞይለ ሄሮድስ ማለት በሄሮድስ ዘመን ጌታችን ኢየሱስ ክርስቶስ የይሁዳ አጣ በመጥቶን በቤተልሔም በተወለደበት ሰዓት 70 ሰገል እጅ መንሻ ይዘው ከሩቅ አገር ወደ ኢየሩሳሌም ጌታ በተወለደበት ሰዓት አይት ያለው ዘተወለደ ንጉስ እስራኤል የተወለደው የእስራኤል ንጉስ የት ነው ይያሉ መጡ ነው። ዘመኑ የንጉስ ዘመን የሄሮድስ ዘመን ስለነበረ በዚያን ሰዓት ሄሮድስ ጊዜያዊ ግዛቱን ስጋዊ ግዛቱ ላይ ጭንቀት ውስጥ ስለገባና ስጋት ውስጥ ስለገባ ያው ጊዜያዊ ዙፋኔንና ስጋዊ ዙፋኔን የሚገለብጥ አካል መጣ ብሎ በስጋዊ አመለካከት ተመልክቶ ጌታ ኢየሱስ ክርስቶስ የተወለደበትን ጊዜ ጠየቀ ነው የሚለው። በዚህን ሰዓት እንግዲህ ብዙ ጻናትን ሰብስቦ ወቅቱ ጊዜው የተወለደበት ምን ሰዓት እንደነበረ ከተነገረው በኋላ ያው መጽሐፍ ቅዱስ በደንብ ስለሚተርከው ያንን ለማስገደል በሚያስበት ሰዓት የእግዚአብሔር መልአክ ለዮሴፍ የመቤታችን አሳዳጊዋ ተለላኪዋ የሆነው ዮሴፍ ለዮሴፍ የእግዚአብሔር መልአክ ተገለጠና እናቱንና ልጁን ይዘህ ወደ ግብጽ አገር ሽሽ ብሎ ነገረው። እስከምነግር ድረስ ሽሽ ብዬ ነግሬያለሁ ተመለስ ብዬ እስከምነግር ድረስ በዚያ ቆያለሁ። መቤታችን ድንግል ማርያም በግብጽ ወደ ግብጽ አገር በበረሃው ተሰዳ 3 አመት ከመንፈቅ የቆየችበትን ወቅት የምናስብበት ስለሆነ ወርሃ ጽጌ ተብሎ ይጠራል። ይህ ወርሃ ጽጌን በመቤታችን ከልጇ ጋራ የተሰደደችበትን ስደቷን መከራውን የምናስብበት ወቅት ነው ነው ይሄ መልካም አባታችን ሆነት ጥሩ ጊዜ ያሳለፈን ነው ቃልዎት ያሰማልን። እንደው የዝጌ ጾምን ልዩ የሚያረጋት ምንድነው ከሌሎች ጾም ሆነ? የጽጌ ጾምን እንግዲህ በቤተክርስቲያናችን 7 አጽዋማት አሉ። ከነዚህ ከ7 አጽዋማት ውስጥ ስንመለከት ብዙ 7 አጽዋማት አሉ ብለን ስናይ እነዚህ አጽዋማት በአዋጅ ታውጀው ተነግረው ለህዝቡ በዚህን ቀን ይገባሉ በዚህን ቀን ይወጣሉ በዚህን ቀን የዚህን ቀን ጾም የዚህ ጾም ነው ለምሳሌ ያብይ ጾም በዚህን ቀን ይገባል በዚህን ሰዓት ይወጣል ተብሎ ቀመር ቀመራ ቁጥር ቁጥራ ሰፍራ ከዚህን እስከዚህን ሰዓት ይጾማል ከዚህን እስከዚህን ሰዓት ያልቃል ብላ የምትናገራቸው 7 የአዋጅ አጽዋማት አሉ። ሌላው ደግሞ የፈቃድ ጾም አለ። ከዚህ ጽጌ ልዩ የሚያደርጋት አንደኛ የመቤታችንን ስደቷን በማሰብ የሚጾም ስለሆነ የአዋጅ ጾም አይደለም የፈቃድ ጾም ነው። ይሄ የፈቃድ ጾም ነው። ምዕመናኑ የመቤታችን ፍቅር ስላለባቸውና የመቤታችን ፍቅር በልቦናቸው ስለተጻፈ እንደውም አንዳንዶች ምን ይላሉ ኢትዮጵያውያን ደማቸው ውስጥ ቢታይ ማርያም ማርያም የሚል ይኖራል ይላሉ። ማርያም ማርያም የሚል ቀለም ይኖራል ማርያም ማርያም የሚል ድምጽ ይሰማል ይላሉና የመቤታችን ፍቅር ስላለባቸው ስደቷን ያሰው የሚጾሙ ምዕመናን አሉ። እና መቤታ የጽጌ ጾም ልዩ የሚያደርገው ያዋጅ ጾም አይደለም የፈቃድ ጾም ነው። ምዕመናኑ የሚጾሙት ስለሆነ በዚህ ልዩ ያደርገዋል ነው። ወነጥ በብዙዋኖቹ በዚህ ዓለም ምን ኖር እኛም ጀምሮ በከተማ ምን ኖርም የጽጌ ጾምን ባህታውያን መናንያን ምን ጾሙ የሚጾሙት ጾም አድርገን የሚያዩ ህብረተሰቦች አሉና ይሄ ጾም እውነትስ በህብተውና ህይወት ውስጥ ያሉ ሰዎች የሚጾሙት ነው? የፍቃድ ጾም ቢሆንስ ከቤታችን ካለን ፍቅር አንፃር ምን ጾሙ እንደው እንደ ግዴታም ውዴታም መሆን የለበትም ወይ? እንዴት ይላሉ በዚህ ጉዳይ ላይ? አሁን
በመሰረቱ የጾም ትርጉም ጾም እንድነው ብለንስና የጾም ትርጉም መተው መጠበቅ መከልከል መተው መጠበቅ መከልከል ስንል ከክፉ ነገሮች ጭም ከዋ ከመግብ ከጥሉላት ከነዚህ ብቻም ሳይሆን ከክፉ ነገር መጠበቅም ነው። እንግዲህ ቅዱስ ያሬድ አይን መጾም እንዳለበት እግር መጾም እንዳለበት እጅ መጾም እንዳለበት ጆሮ መጾም እንዳለበት አጠቃላይ ሐዋሳታችን ሁሉ መጾም እንዳለበት ቅዱስ ያሬድ በዜማ ድርሰቱ አስቀምጦታል። እና ጾም ሲጾም ይሄ የገሌ ጾም ነው ይሄ የገሊት ጾም ነው ተብሎ ተከፍሎ አይሰጥም። ያዋጅ ጾም አለ። አዋጁ መጾም የሚችለው እንደ ቤተክርስቲያናችን ስርዓት መሰረት ከ7 አመት ጀምሮ ያለ ማንኛውም ክርስቲያን መጾም እንዳለበት ያስቀምጣል። ጾም አሁን በየጾም በዘፈቀደም የሚደረደር አይደለም። ጾም ሰዓት አለው፣ ጊዜ አለው፣ መነሻም አለው፣ መድረሻም አለው ጾም እና ሰዓታችን ከስከ ተብሎ አለው። በጾም ሰዓትም ደግሞ እንደዚህ ፈተናዎች ሊኖሩ ይችላሉ። ያንን አልፈን ነው የእግዚአብሔርን በረከት የምናገኘው። መጽሐፍ በብዙ መከራ በብዙ ውጣ ውረድ የእግዚአብሔርን መንግስት እንወርሳለን ተብሎ እንደተነገረ ሁሉ ጾም ሲጾም ይሄ የገሌ ጾም ነው፣ ይሄ የገሌ ጾም ነው፣ የባህታውያን ጾም ነው፣ የዓለማውያን ጾም ነው ተብሎ በቤተ ክርስቲያናችን የተደነገገ የተነገረም የሚነገርም የለም፣ ስርዓትም የለም። ማንኛውም ክርስቲያን በተሰጠው ሰዓት መጾም መጸለይ እንዳለበት ያስቀምጣል እንጂ የገሌ ነው ተብሎ የተከፈለበት ነገር የለም። መልካም። እንደው ይሄና የይዘው ጾመ ጽጌን ዛሬ ርዕስ አድርገን እናሳነው ጾመ ጽጌን ነው። ማህሌቱም አለ አዳር በየሳምንቱ ማለት ነው። ማህሌቱን እንዴት ይገልጹታል? በዛ ላይ ያለውን ድባብ ስርዓቱን እናም ደግሞ ጾሙንም የማይጾሙ ሰዎች ይሳተፉበታል በማህሌቱ ላይ ማለት ጽጌ ላይ ማለት ነው። እና ይህንንም እስቲ የሚደረገውን ነገር አበባ ቀያ አበባ ተይዞ የሚደረገውን ስርዓት እስቲ ለመመኑ ውጭ ላሉ ናን ይገልጹልን። አሁን እንግዲህ ያው መጀመሪያም ላይ እንደተናገር ነው የጽጌ ጾም የፈቃድ ጾም ነው። የጽጌ ጾም እገሌ ጾም እገሌ አይጾም ተብሎም የሚቀመጥ አይደለም። የፈቃድ ጾም ስለሆነ ይሄ በፈቃደኝነት ሰዎች ይጾሙታል። ነገር ግን ማህሌቱን ስናየውና ስንመለከተው በእውነት ምድራውያን ሰዎች የምናያቸው ሰዎች ማህሌቱን ሲቆሙት መስጦና አይምሯችንን ይዞት የሚሄደው ወደ ሰማያዊ ነው። ስታዩት ክበበ ጌራ ወርቅ እየተባለ ሲዘመር፣ አክሊለ ጽጌ እየተባለ ሲዘመር፣ እንዘት አቅፍዮ ተብሎ ሲዘመር፣ ሌሎችም እንደዚሁ ጽጌን የሚነኩ ቀለማ ሲዘመሩ በእውነት በተመስጦ ሰማየ ሰማያት መጥቀን የምንሄድበት ነው። ማህሌቱ ገና ማታ ነው የሚጀምረው። እሁድ አሁን እሁዱን አነሳን እንጂ በቅዳሴው በስባተ ነጉር በሌላውም እንደዚሁ ዘወትር በሚሰጡ አገልግሎቶች ሁሉ የጽጌን ቀለም የነካ ቀለም ነው የሚዘመሩ። ስብከቱም ራሱ ዝማሬውም ራሱ መዘምራኑ ሲዘምሩ ዘማሪዎችም ሲዘምሩ ሰባኪም ሲሰብክ ሰዓታት የሚቆሙትም ሰዓታት ሲቆሙ ማህሌት የሚቆሙትም ማህሌት ሲቆሙ ስብሐተ ነግህ የሚቆሙትም ስብሐተ ነግህ ሲቆሙ ጽጌን የነካ ቀለም ነው እና እንዘ ታቅፍዮ እየተባለ ቅድም እንደተናገርነው አበባውን ይዘው ክበበ ጌራ ወርቅ እንዘ ታቅፍዮ እየተባለ ሲዘመር ወረቡ ሲባል ጽናጽሉ ሲጸነጸል መልኩ ሲጸነጸል ዚቁ ሲጸነጸል አበባ ይዘው ነው ወረቡን ቀለሙን የሚሉት። ያ ደግሞ እመቤታችን ቅድም እንዳልነው ጽጌ ማለት አበባ ማለት ነው። ጽጌ ማለት አበባ ማለት ነው። ማሸብረቅ ማለት ነው። መዋብ ማለት ነው። ደስ የሚል ልዩ ማዛ ያለው ጽጌረዳ አበባ ነው እየተያዘ የሚመጣው። ዝም ብሎ የሚመረው ለዓይን፣ ለጆሮ፣ ለአፍንጫ፣ ለህዋሳት የማይመች አበባ አይደለም የሚመጣው። ሽታውም ጠረኑም ሁሉ ነገር ደስ የሚያል ይሄ ማለት ማዛ ቅዱሳን የሆነ ክርስቶስን እመቤታችን ድንግል ማርያም አስገኝታለች። በአበባ የተመሰለችው ድንግል ማርያም ፍሬ ህይወት ኢየሱስ ክርስቶስን አስገኝታለች እያል እመቤታችንን የክብር መግለጫ የፍቅር መግለጫ ይዘ ነው የምንቀርብ ነው ነው። በጣም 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 ደስ የሚል ጊዜ ነበር ያሳለፍ ነው። ተመልካቾቻችን ለዛሬ እንደ መግቢያ ያህል ፕሮግራሙን ለማስተዋወቅ እንዲያጠራርግን አቅርበላቸዋል። በቀጣይ ሰፊ ጊዜ ወስደን በሌላ ርዕሶች በሌላ ጉዳዮች ላይ እናወራለን እንመክራለን። እንደው አባታችን ለዛሬ እስቲ የመጨረሻ መልእክት ኒር በውጭ ሀገርም ላሉ ህብረተሰቦች ለኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች
እንዶ አጥር ያለ መልእክት ማስተላለፍ ይችላል። ላስተላልፈው የምፈልገው በመጀመሪያ ለኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በሙሉ እንኳን ለወርሃ ጽጌ በሰላም አደረሳችሁ አደረሰን እላለሁ። በውስጥም በውጭም አገር ያላችሁ እምነታችሁን ተጠብቃችሁ በሃይማኖታችሁ ጸንታችሁ ቤተክርስቲያናችሁን አገልግላችሁ እንድትኖሩ አሳስባለሁ። በተለይ ወጣቱ ትውልድ ወጣቱ ሀገር ተረካቢ ነው፣ የሀገር አለኝታ ነው፣ የሀገር ተስፋ ነው። ለቤተክርስቲያኑም ለሀገሩም ታማኝ ሆኖ እንዲያገለግል በቤተክርስቲያናችን ስም አሳስባለሁ። በጣም እናመሰግናለን ክቡር አባታችን። ሀዲስ ዜማ ቲዩብን ሰብስክራይብ እያደረጋችሁ ቤተሰብ መሆን እንዳትረሱ። በቀጣይ የተለያዩ ቪዲዮዎችን እያነሳን እናወራለን፣ እንመክራለን። ዘማሪዎችን፣ ጨዋታዎችን፣ የገዳማት ጉብኝቶችን፣ የተለያዩ ፕሮግራሞችን ይዘን ወደ እናንተ እንቀርባለን። ለዛሬ በዚህ እናብቃ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።